እንዴት ናችሁ ልጆችዬ? ደህና ናችሁ? ያሙቱ አባት ነኝ። ዛሬም አዲስ ተረት ይዤላችሁ መጥቻለሁ። እሺ፣ ምክንያቱም እናትና አባታችሁ በጣም ጎበዝ ናቸው፣ እናትና አባት የሚሉትን ይሰማሉ ስላሉኝ አዲስ ተረት ለእናንተ ደግሞ እኔ እዤ መጣሁ። በደንብ አዳምጡኝ እሺ፣ ጸጥ ብላችሁ። ተረት አንድ ወፍና አንድ ዝንጀሮ ነበሩ። ታዲያ ወፍና ዝንጀሮ የራሳቸውን ቤት ለመስራት ይስማሙና ቦታ ለመምረጥ መፈለግ ይጀምራሉ። ከዛ ጫካ ውስጥ ፈልገው አንድ በጣም ደስ የሚል ዛፍ አገኙ። ከዛ በቃ ይሄ ዛፍ በጣም ነው ደስ የሚለው፣ ስለዚህ እዚህ ዛፍ ላይ ነው ቤታችን የምንሰራው ብለው ወሰኑ። ዝንጀሮም ከዛ ቶሎ አለና የእኔ ቤት ግን ያው ዛፉ ጫፍ ላይ ነው እንዲሁ የምፈልገው፣ የአንቺ ቤት ደግሞ ከዛፉ ስር ይሁን አለ። ወፍ ደግሞ እኮ ነች፣ ዝንጀሮዬ ጓደኛዬ፣ እኔ ግን የተሻለ ሀሳብ ነው ያለኝ። ለመሰለ የአንተ ቤት ዛፉ ጫፍ ላይ ከሆነ ድንገት ከወደክ እንኳን ሌሊት እንቅልፍ ወስዶ መሬቱ በጣም ነው የሚጎዳ። እኔ ግን ወፍ ስለሆንኩ ክንፍ አለኝ እና ክንፍ ደግሞ ስላለኝ ሌሊት ላይ ተኝቼ እንኳን ብወድቅ በክንፌ እበርና ቁጭ እላለሁ መሬቱ ላይ፣ ስለዚህ አልጎዳም። ዝንጀሮ ግን በሐሳቡ አልተስማማም። ከዛ አንበሳ ለካ ያዳምጣቸው ነበረ። ከዛ መጣና ዝንጀሮና ወፍ የምታወሩትን ነገር በደንብ ሰምቻለሁ። እኔ እንደሚመስለኝ ግን የወፍ ሐሳብ በጣም ጥሩ ነው። ወፍ ክንፍ ስላላት ጫፍ ላይ የዛፉ ጫፍ ላይ ከሆነ እንኳን ቤቷ ብትወድቅ መሬቱ አይመታትም፣ አይጎዳትም። ዝንጀሮ ግን ክንፍ ስለሌለ ድንገት እንኳን እንቅልፍ ወስዶ ብትወድቅ ትጎዳለህ ብሎ ተናገረ አንበሳ። ዝንጀሮ ግን በወፍም በአንበሳም ሐሳብ አልተስማማም። ከዛ የእኔ ቤት ዛፉ ጫፍ ላይ እንዲሰራ ነው የምፈልገው፣ እኔ ወስኛለሁ አለ። ከዛ ቤታቸውን መስራት ጀመሩ። የዝንጀሮ ቤት ዛፉ ጫፍ ላይ ተሰራ፣ የወፍ ቤት ደግሞ ከዛፉ ስር ተሰራ። ቀኑ ሙሉ ግን ቤታቸውን ሲሰሩ ደክሟቸው ስለነበረ ቶሎ ወደ መኝታቸው ሄዱና ተኙ። ከዛ ሌሊት ላይ ሁለቱም ያው ደክሟቸው ስለነበረ ለሽ ብለው እንቅልፋቸውን ተኝተዋል። ዝንጀሮ ሌሊት ላይ እኮ ነው ወደ ጎኑ ትንሽ ግልበጥ ሲል ከዛ ወደ መሬት ላይ ወደቅ አለ። ከዛ መሬቱ እጁን ትንሽ መታው። ከዛ አለቀሰ። ሲያለቅስ ወፍ ደግሞ ቶሎ ብላ ከእንቅልፏ ብንን ብላ ተነሳችና ዝንጀሮዬ ጓደኛዬ ምን ሆነ ነው አለችው። ከዛ ነገራት። እንቅልፍ እኮ ወስዶኝ ወደ ጎን ግልብጥ ስል ወደቅኩኝ። አንቺ ያልሽኝን አንበሳ ያለኝን ብሰማ ኖሮ እኮ እንደዚህ አይጎዳኝም ነበር፣ እጄን አልወድቅም ነበረ። እናንተ በጣም ትክክል ናችሁ፣ ስላልሰማችሁ ግን በጣም ይቅርታ። ካሁን በኋላ እኔ የምትሉትን እሰማለሁ አለ። መሬቱ ግን ሳር ስለነበረ እጁን ብዙም አልተጎዳም ነበር ዝንጀሮ። ከዛ ወፍም ችግር የለውም አይዞ ዝንጀሮዬ፣ ዋናው ይቅርታ ማለት ነው። አንተ አሁን አዲስ ቤት ለአንተ እንስራ ከዛፉ ስር፣ የኔም ቤት ደግሞ ከዛፉ ጫፍ ላይ እንሰራለን አሉና አዲስ ቤት ለዝንጀሮም ተሰራ፣ ለወፍም ተሰራና ከዛ በኋላ ዛፉ ላይ ደስ ብሏቸው መኖር ጀመሩ ይባላል። ተረቴ መልሱ አፌን በዳቦ አብሱ። አንድ ነገር ላስታውሳችሁ እሺ ልጆችዬ፣ እናት ወይም አባታችሁን ከዚህ ተረት ስር አንድ አውራጣት ወደ ላይ ምትል ላይ ከምትል ጽሑፍ አለች፣ እሷን ጫን በሏት በሉልኝ። እንደገና ደግሞ አጠገቧ ሰብስክራይብ የምትልም ሌላ ጽሑፍ አለች፣ እሷንም ጫን በሏት በሉልኝ። ለምን እንደሆነ ታውቃላችሁ አይደል? ሌላ አዲስ ሚጣፍጥ ተረት ይዤላችሁ ስመጣ እናት ወይም አባታችሁ እንደዚህ ካረጉ አዲስ ተረት ያሙቱ አባት ይዞ መጥቷል ብሎ ይነግራችኋል ለእናት ወይም ለአባታችሁ። ለዛ ነው እሺ የምትነግሯቸው፣ እንዳትረሱ። በጣም ነው የምወዳችሁ። ያሙቱ አባት ነኝ። ቻው ቻው።